አሁን ቅድም እየመጣሁ እያለሁ ለእናንተ በጣም የሚከብዱ ዜናዎች ናቸው አይደል የምንሰማ ያለ ነው። በተለይ የሆነች 12ኛ ክፍል ተማሪ የተገደለችውን የሰማሁት በጣም ያስደነገጠኝ። በተለይ ደግሞ ያው ዜናውን የበለጠ ስመለከተው ተገዳ ተደፍራ ነበረ። ያንን ከሳ ሰውየው እስር ቤት ከገባ በኋላ ተለቆ ከዛም በኋላ ለምን ተናገርሽ ብሎ ህይወቷን ያሳለፈበትን መንገድ ያየሁት በጣም በጣም እያዘንኩ ነው። ምክንያቱም ስለ እንደዚህ አይነት ጥቃት ብዙ እያወራን ብዙ ስለ ህግ እያነሳን እንዲህ አይነት ነገር መስማት አሁን ትንሽ የሚከብድ ነገር ነው። ያው እኔም ኖርማሊ ሰምቻለሁ ነገር የ12ኛ ክፍል ነች የ17 ዓመቷ ነው ምናምን ስታፍ አሁን ያወራሹታል። ሶ ምንድነው አሁን የካሚላት ኬስ ትዝ ይለናል አይደል? ካሚላት ላይ የነበረው ጊዜ አሲድ ተደፋባት። በዛን ጊዜ በነበረው ነገር ለጉዳዩ ሁላችንም አዲስ ስለነበርን ያገባኛል የሚል ሰው ወንዶችም ሴቶችም ህጉ ራሱ ሽፋን ሰጥቶት በህግ አግባብ የተቀጣበት ነገር ነበር። ከዛ በኋላ በየጉራንጉሩ ለሚዲያ ያልወጡ ሰዎች እንደዚህ አይነት አደጋ ይደርስባቸዋል በየቀኑ ማለት ነው። እና እንደዚህ አይነት አደጋ በጣም ቀስ በቀስ እየጨመረ መጥቷል። አሁን ላይ ሶሻል ሚዲያ ላይ እንደዚህ አይነት ነገር ፖስት ሲደረግ ከአንድ ቀን መነጋገሪያ የዘለለ ምንም አይነት ነገር እየሄድንበትም አይደለም። ምክንያቱም እኔ ያገባኛል ብዬ አንተ ያገባኛል እሱ ያገባኛል ብላ እስከ መጨረሻው መሄድም አለበት። አሁን የካሚላ ጊዜ የሚሰማኝ የነበረው በጣም አግሬሲቭ ስለሆነ አይመስለኝ፣ ይሄ የሚታይ ነው፣ በጣም የሚታይ ነው፣ ፊዚካል የሆነ ነገር ነው። ዳሜጅ ሆናለች፣ ስቲል አልተስተካከለም፣ ፕሮሰስ ነው ያለው ምናምን እና እነሱ ነገር የሚታይ ስለሆነ ነው እንጂ ሴትና አህያ የሚደበድቧቸው ነው ዱላ ይወዳሉ እየተባለ እንዳደገ ሶሳይቲ ፕላስ ሴቶቹንም ሲጠየቁ ካልመታኝ ምንም ፍቅር ሆነ ምናምን እየተባለ ለሚታደግ ሶሳይቲ እንዴት ነው ይሄ ነገር? ስታወሪው ራሱ ሌክዥሪ ነው የሚሆነው። ኦፍኮርስ የዛኔ በቃ በጣም ብዙ በጣም ዳሜጁ በጣም ኃይለኛ ነበረ። አሁን ግን በየእንትኑ እንዲህ 13 ዓመት ልጅ የኦልሬዲ የአንድ ዓመት ልጅ ካላት ምናምን ልጅ ተደፍራ ከተገደለች በየሩሞች ውስጥ ሴቶች ተገድለው የሚገኙ ከሆነ ምናምን ኦፍኮርስ ጆሮችን ለምዶታል፣ በጣም ተለማምደነዋል ምናምን። ከአንድ ቀን የሶሻል ሚዲያ ወሬ በዘለለ ምንም እያደረግን አይደለም፣ እንደ ሀገርም እንደ እንትንም ሶሳይቲውም አክሰፕት አድርጎታል ምናምን። ዘንሶ ምን እናሉ ይሄ ራሱን የቻለ በጣም ትልቅ ሪቮሉሽን ካልተነሳበት በስተቀር አሩ ነው እንዲህ በወሬ ሶልቭም ምን ይደረጋል ብዬ ማለት ነው። የሆነ አግሬሲቭ ነገር ባይዘው ኖርማል እኛ ሀገር ስለሆነ ነው እንጂ ውጭ ሀገር እኮ በጣም የሴት ልጅ መብት ላይ በጣም ነው የሚሰሩት። እንኳን አይደለም እንደዚህ አይነት ጥቃት ሊያደርግ ይቅርና ቀና ብሎ ካያት ወይን ቤት ነው የሚወረወረው። እንደውም በእንደዚህ አይነት ኬዝ ከጓደኛ ጋር እያወራሁ ነበርና ለምንድን ነው ግን ወንድ ልጅ የበለጠ በጣም ሲናደድ አለመስማማት ይኖራል ምናምን ሲናደድ ለምንድን ነው እጅ የሚያነሳው ምናምን ሲል ምንድን ነው ያለኝ እሱ እነሱ ራሱ አያርፉም ምላሳቸው አያርፉም እንደ ጥይት የሚንጣጡት አይነት ነገር እና እንደዚህ አይነት ነገር እኔም አጋጥሞኛል አለ ሰው ለምንድን ነው ሸሽተም አትሄደው ለምን ሳሎን አትገባም ነው ሳሎን ስገባ ትከተለኛለች ከዛ ጀርባዬን ትነካኛለች እዛ ታንት ለምን አትወጣም ልወጣ ስልክ ትይዘኛለች ምን አረግ ታዲያ ፋይናሊ ደረገምኳታል እኮ ሰው ስለማያወሩ እኮ ነው አሁን የሚሰማኝ ምንድን እነሱ ሽፋን ይሰጡታል ነው ወይም ደግሞ ይሄ እንደዚህ እዚህ ነው በጣም አግሬሲቭ ሊሹ ያለው ብዬ ነው። እዚህ ሀገር ኮሚኒኬሽን ጋፕ አለ፣ አናወራም፣ አይነጋገሩም። እሷ ታወራለች ነው እንጂ አሁን ለእሱ ሞጥሟጣ ነው ኢንኮት ሞጥሟጣ ነው ተብላ የምትቀመጠው። ግን ዋይፎ ለምን አያወራትም? ለምን ቁጭ ብሎ አያወሩም? ካልመለሰልሽ እኔ ማናችንም ብሎ እሱ ነው የምናደርገው። ካልመለሰልኝ የምጠይቀውን ነገር ካላደረገ እየተነጋገርን ነገሩን እየፈታ ነው እየሄድን ካልሆነ አዎ አታቆምም። እንዴት ታቆማለች? ከዛ እንደገና ለእሱ ሶሉሽን አስቶ መደርገም ከሆነ ሌላ ጥፋት ነው። ከህግም አግባብ ከህግም አያመልጥም። ፕላስ ደግሞ ለራሱ ሞራል ወደ ከእንስሳዊ ባህሪ ሲመለስ ወደ ሰዊ ባህሪ ሲመለስ ደግሞ ለራሱ ሞራል ደግሞ በጣም ነው የሚቻል። ምክንያቱም ህሊና ይቆጠቁጠዋል እንደዛ ማድረጉ። እንዲሁም እኮ አሁን ወንዶች ላይ ራሱ እየደረሰ ነው አይደል እንዴ? እኛ ሰፈር ትዝ ይለኛል ፈረንሳይ ላይ እንደዛ አይነት ነገር ሀፕን እያደረገ ነው። የሶስት ልጆቿን አባት በትዳር ብዙ ቆይቷል። በቅናት መንፈስ ተነሳስተው ከሌላ ሴት ጋር ተኝታል ወይም ደግሞ ማግጣል በማለት በመጥረቢያ ጨፍጭፋ ገድለዋለች። እንደዚህ አይነት ነገር ወንዶች ላይም ሀፕን ያደርጋል፣ ግን ምንድነው ሴቶች ላይ ሞር ገነነ ይሄ ነገር። ስለዚህ ሁላችንም አቤት ካላል ህጉም ትንሽ ደግሞ ላልቷል ይላል ይመስለኛል፣ በፐርሰናሊ ማለት ነው። እና ህጉም ጠበቅ ቢል እንደዚህ አይነት ለውጦች የሚመጡ ይመስለኛል ማለት ነው። ቅድም በመግቢያ ላይ ያነሳኋት ልጅ የደረሰባት ግፍ እንግዲህ በጣም የተደራረበ ነው። በመጀመሪያ መደፈሯ፣ ከዛ ደግሞ ደፋሪዋ መለቀቁ ሁለተኛ ጥፋት፣ ከተለቀቀ በኋላ ደግሞ መግደል። እንግዲህ አስበው ምን ያህል እንደሚደራረብ እና የተወሰኑ ዓመታት በፊት የኢትዮጵያ የህግ ባለሙያ ሴቶች ማህበር በጣም ጠንካራ ስራ ይሰራ ነበር። በዚህ ላይ በጣም ጠንካራ የሆኑ ህጎች እንዲወጡ ይደረግ ነበር እና እንደነዚህ አይነት ኢሹዎችን እንዲህ በቀላሉ እንዳናያቸው የሚያደርጉት በጣም ሲሪየስ ነገሮች ነበሩ እና አሁን ደግሞ የእነሱም ስራ ትንሽ እንትን እንዲቀንስ የሚያደርጉ ነገሮች አሉ ይመስለኛል። ያኔ እንዲያውም እነሱ የሄዱበት ኤክስተንት ሰፊ ነበረ። ኢቨን በጋብቻ መካከል የሚደረግ መደፈር እራሱ አንስተው ነበረ፣ በእንግሊዝኛ ማሪታል ሬፕ የምንለው እና
ያኔ አንዳንድ ወንዶች ምን አንዳንድ ወንዶች ምን ሲሉ ነበር? ይሄ ለኢትዮጵያ ሴቶች በጣም ላግዠሪ ነው። የኢትዮጵያ ሴት ችግር በጣም የተጋነነና ብዙ ሆኖ ሳለ አንድ ሴት በጋብቻሽ ተደፈረሽ ብሎ ህግ ባወጣት በጣም አግባብ አይደለም ሲሉ ነበርና ይሄ ቅድም ያልኩህ ያስተሳሰብ ነገር ነው። አንድ ሴት በጋብቻ ውስጥ ሆነችም አልሆነችም አንድ ነገር ካልፈለገች አልፈለገችም ነው በቃ ያንን ነገር ያለ መቀበል ይሄ አይምሯችን ያለው አስተሳሰብ ከዛ ነው የሚጀምረው። እንግዲህ ግዴታዋ ነው የሚባል ነገር አንድ ወንድ ስላገባት አንድ ሴትን ምንድነው ኦና ያደርጋት ማለት ነው? እንደዚህ የሚያስብ ሰው አለ እንዴ? በጣም አዎ ስላለ እኮ ነው ማውራ ኦና ያደርግ ላይክ የምታስበው እንዴት ነው ሲያገባት እንደ ንብረቶቹ አንዱ አድርጎ የሚቆጥራት ያ እንደዛ ሁሉ ነው የሚመስለው። ቢካዝ የፈለኩት ነው የማድረግ መብት አለኝ ካለ በጣም አስቸጋሪ ነው። ለዛ ነው እንዲያውም ያኔ እንደ ንብረቱ እሱ ራሱን እሷ እንደሷ ንብረት ቢያንስ እንደ ዊን ዊን ነው። አብዛኛውን ጊዜ የሆነ ታሪክ ያመጣጣለ ሴቶች አብዛኛውን ጊዜ የመማር እድሉ ስላልነበረንና ለገቢ ለመሳሰለው ወንዶች ላይ ጥገኛ ስለምትሆኚ የሚሉትን ነገር በሙሉ ታደርጊያለሽ ኢንክሉዲንግ ቅድም ያልነውን ነገር ማለት ነው። ስለዚህ ህጉ ሊወጣ ሲል በጣም የተቃወሙት ወንዶች ነበሩ። የኢትዮጵያ ሴቶች ችግር አይደለም ብለው ሴቶች አይደለም የተቃወሙት ወንዶቹ ናቸውና በጣም ብዙ እንዲያውም የጠቀሰልኝ አንደኛው ምን ነበረ አንዲት ለምሳሌ አፋር ብትሄጂ አለኝ አንዲት የአፋር ሴት ተገርዛ ከዛ በኋላ ለመሽናት 5 እና 6 ሰዓት ተቀምጣ የምታየው መከራ እያለ እሱን እንትን ለማለት አሰሩ እዚህ ጋር ጋብቻ ውስጥ ሬፕ አለ ትላላችሁ የሚል ነገር ነውና ለኔ ሁለቱም ኢኳል ነበር። በቃ አንድ ሴት ካልፈለገች አልፈለገችም ነውና ያንን የመከባበር ባህል ከሌለ እሷም ሰባይ ፍጡር ናት ቀይ ነገር ካልፈለገች አልፈለገችም ነው የሚለው ነገር ከሌለና አሁንም ቢሆን እኛ ምን ፈልገው የወንዶች ዓለም ነው አሁንም ቢሆን የተረጋገጠ ነው። ግን እዛ ወንዶች በተቻለ መጠን ከቼንጅ ጋር መምጣት አለባቸው። እነቴን ነው ንብረት ያለው አሁንም ቢሆን ወንዶች ላይ ነው። እኔ ግን አሁን በባነሳችሁት ኢሹ ላይ ማለት ነው በትዳር ዙሪያ እኔ በእኩልነት አምናለሁ። ባል ከሚስቱ ሚስት ከባሉ አንድ ነው የሚሆኑት። ኢቨን ስለ እኩልነት ራሱ አይደለም ኢሹ ስለ መብት ሳይሆን እንደውም ብዙ ችግሮቻችን የሚመጡት ከዚህ በጣም የገነነ አመለካከት ነው ብዬ አስባለሁ። አሁን ለምሳሌ አንዳንዴ መተላለፍ የሚባል ነገር አለ ትዳር ውስጥ ገብሻላ። ሁልጊዜ ተመሳሳይ ስሜት ላይኖር ይችላል ገብሻላ። በቀላሉ ሊታለፉ የሚችሉ ወደ አደባባይ ይዘሻቸው ማትይዣቸው ማለት ነው። ዛሬ ሰው ላይ ረዳሽ ይችላል ነገ ከነገ ወዲያ ግን ቢረዳሽ ለማድረግ መንገድ መፈለግ አንድ ዘዴ ነው። ከዛ በተረፈ ግን ይሄ መብቴ ነው ይሄ እንደዚህ መደረግ ነው ያለበት ይሄ እንደዚህ ነው መሆን ያለበት መሆን ያለበት መደረግ ነው ያለበት መሆን ያለበት መደረግ ነው ያለበት የሚለው ነገር ራሱ አንድ የትዳር ጠንቅ ነው ይሄ ነው የማስበው። ለመሰላችሁ የኛ ማህበረሰብ ማለት ነው አብዛኛውን ነገር ሁልጊዜ እናነሳዋለን የተቀዳ ነው ከመንፈሳዊ ነገሮች ነው ገብቷል። ባል ለሚስቱ ይገዛ ሚስትም ለባሏ ትገዛ ነው የሚባለው ገብሻላ። አንዳንዴ ለማንፈልገው ነገር ራሱ ስለምንወደው ስንል እናደርጋለን እማንወዳቸውን የማይስማሙንን ነገሮች ማለት ነው። ሶ ብዙ ሰዎች አሁን ለምሳሌ ቀደም እነዚህ ነገሮች አነጻጽረው ይሄ ቅንጦት ነው ቢሉ አይፈረድባቸውም። ለምን አንድ ነገር ማለት ነው ፕራዮሪቲ አስቀምጠንለት ገብሻላ ይሄን እየፈታን ወደሚቀጥለው ይሄን እየፈታን ወደሚቀጥለው ስንሄድ ነው እንጂ በጣም የተራራቁ ነገሮች ናቸው ገብሻላ። ግን እንዳስፈላጊነት አይደለም ወይ ነው እንደ ኤሪያው አስፈላጊነት ነው ምን መሰለሽ ትዳር ውስጥ ሲሆን ማለት ነው ትዳር ውስጥ አንዳንዴ መገዛት መሸነፍ ነገሮችን ማለፍ መለመድ መቻል አለበት። ነገሮች ከእንትን አንፃር እየታዩ ነው አሁን ከመብት አንፃር ገብሻላ መብቷ ነው እንዲህ ነው መሆን ያለበት መደረግ ነው ያለበት ገብሻላ። ይሄ ይሁን አይተ እንደላየ ማለፍ አለ የሚመስለው ህይወት ግን እንደዛ አይደለም። እኔ ደግሞ በቶታል የሚቀር ነው እያበያሉት እኮ የምትፈልገው ነገር ፕሮቫይድ እየተደረገላት ስላልሆነ ወይም የምትፈልገው ነገር እያስቀመጠች እየሰማት ስላልሆነ ነው ወደ መብት ሄደው እንጂ ሰውየው ጤናማና ይሄ ኦፍኮርስ እኩል ናት ብሎ የሚያስብ ከሆነና ቤት ውስጥ አክሰፕት የሚያደርጋት ከሆነ እዛ ላይ እኮ አይደርስም። ልክ ወደ ህግ ስታመጣው ነው እንጂ ቤት ውስጥ እኮ በተጻፈ ነገር እየተዳደሩ አይደለም። ፊሊንግ አይደለ ዛሬ ሙሉ አይደለ ይቅር እሷ እንደዚህ ነው እንደዚህ መቻ ኦፍኮርስ እየተቻቻ መቻቻል የሚለው ወርድ ነው በጣም ትዳር ውስጥ እንደው ፍቅር ብቻ ምንም ማሰር አያደርግም። ሶ እርስ በርስ ማኔጅ እየተደራረጉ ነው። እኔ ያኔ ያኔ ፖይንት ምን መሰለሽ ያኔ ፖይንት አሁን ለምሳሌ ወንድ ልጅ ቤት ውስጥ ኩክ ማድረግ አለበት ቤት ውስጥ በጽዳት ሊያግዛት ይገባል ገብሻላ። ከእንደዚህ አይነት ነገሮች አንፃር ራሱ ማለት ነው ሴቶች አብዛኛውን ጊዜ ከሴቶች ራሱ የሚነሳ ነገር አብዛኛውን ሴቶች ወንድ ልጅ ወደ ጓዳ ገብቶ እንዲሰራ አልፈልግም። ለምን? የቅድሙን ሶሻል ኮንስትራክት አይ ነው ያ አለ። በተቃራኒው ደግሞ ትዳር ውስጥ ገብታ ማታ ባለየው ሲገባ ደክሞታል
የሚበላ ነገር ይለብሰል ሰርታ ብላ መተል ሴት ደሞ አለች ለምን እኩል ለእንተ ዳር ውስጥ ገብቷል እና ሰርቶ ቢበላ ምን ችግር አለ ኖ አይ እሱ ምን መሰለሽ የኛ የመጣንበት ነገር አለ አንድ ነገር ዝም ብሎ ለቆ መሄድ አይቻልም ካልሆነ ወይ ትወድቀለሽ አትበሪ አሁን እኛ ግን ምንድነው የማየው ነገር መብረር ነው የሚሞከረው ግን አንድ እዚህ ጋር ከራስ ንግግር የተገነዘብኩት ነገር አለ ምን መሰለ ደክሞ ሲመጣ እሷ ሰርታ ማስቀመጥ እንዳለባት ኦሬዲ ለምሮህ ነግረዋል ግዴታዋ ነው የሚለው ግን አሁን እየተለወጠ ባለ ማህበረሰብ ውስጥ እሷም ሰርታ ከሆነ የምትመጣው ከውጭ አንተም ሰርታ ከሆነ የምትመጣው ከውጭ ያን ነገር መሃል ላይ ኮምፕሮማይዝ ለማድረግ መሞከር መቻል አለበት ሴት ስለሆነሽ የታል ምግብ ብለህ ለምሮህ የምትጠይቀው ይሄ ነገር አድረስ የሚደረግበት መንገድ በጣም ነው ማተር የሚያደርገው ገብሻላ አሁን ለምሳሌ ስልክ አብዛኛችን ስልኳን ይዛ ሶፋ ላይ ገብተ ብላና አብሰለ ብላ ምናምን ምትልከይት እንኳን ትንሽና በጣም ትንሽና ነው እኔ ለምሳሌ ባልትና አሁን በዚህ ዘመን ያለ አዳዲስ ዳሮች ሙያ የላችሁ ለማለት ነው አይደለም ስራ ሊሄዱ ይችላል ገብሻላ ግን ወጣው እንደናቶቻችን በርበሬ ያዘጋጃሉ ሽሮ ይደቁሳሉ እናም ገብሻላ አይደል ምን ቦታ ስራ ውላ መጣ 12 ሰዓት በኋላ እንደገና ወፍጮ ቤት ሄዳ በርበሬ ታስፈጭ እኔ ላይ ፌር ነው መገዛት የሚችሉ ነገሮች ይኖራሉ ገብሻላ መገዛት የሚችሉ ነገሮች ይኖራሉ መንገዛቸውና ቤት የምናዘጋጃቸው ነገሮች ግን ይለያያሉ አረት so ይሄንን የኑሩን ጫና አንደርስታንድ አድርገው ማለት ነው እናት መሆን የሚሞክሩ ምንሳለው አለው ምንስ ብዙ ጊዜ ወንድ ውጪ ይሆናል አይደል ሴቷ ማረም ውጪ መነግራችን ይከረክር ነው እንደዚህ ነው አይ ምርቱ ውጪ ናቸው አይደለም አሁን ባለው አስቀምጠ ሁለቱም ውጪ ናቸው መጠየቅ ብቻ አይደለም መርትን በመጠየቅ ብቻም ሳይሆን ነገሮችን ማለት ነው በማሳለፍ በመስጠት በማድረግ ውስጥ ማለት ነው ትዳር ሲይዝ ማለት ይችላል ሁለቱም ልጆቹ ጸቡ ድብድቡ የሚቀጥለው እንዴት እንደሆነ ታውቃለሽ አንዱ ላይ በጣም ሐላፊነት ሲጫነው እንደዛ የሚሆነው ለምሳሌ ማለት ነው አንተ አሃ በርበሬ ለማስፈጨት ጊዜ የለሽም አይደለም እንዴት እናርግ ምን ማንን እንጠቀም የሚያዘጋጅ ሰው አለ የምትል አይነት ወንድ ከሆንክና እንዴ ላግዝሽ እና ይሄ መብት መብት እንትን ውስጥ ማለት ነው መስጠት መስጠት ማድረግ ማድረግ መሸነፍ መሸናነፍ የሚለው ነገር የለም ለምንድን ነው መብቷ የማይከበረው ለምንድን ነው መብቱ መብት ስለ መብት ይሹና ነው እኔ አሁን ሙሊ ካንተ ጋር ቶታሊ ተቃራኒ ሆንኩበት ሪዝን ያንን ይሄ መብት መብት ምናምን የሚለውን አሁን ነው የመጣው ውጪ ሲጣሉ ወይም ሳይጓቡ ሲመጣ እንጂ ተቻችለው ተዋደው እንዴ ዛሬ ለባሌ ራስ ስራለት ዛሬ ለሚስቴ እንዲል አድርግላት የፍቅሩን ታይም ዋይፎር ለምየት ሄደሱ አለፎ ሶ ጥያቄ መጠየቅ ስትጀምር ግን እሷ አፍራሽ እሷ በዳይ ምናምን ኦርስን ጀምረም የጀመረው አቢዩስ በመደረግ ነው አይደለ? ሆይሲ እሷ ለምንድን ነው አቢዩስ የሚያደርጋት? ለምንድን ነው የሚደበድባት? ለምንድን ነው በመቅጣት ማስተማር የሚችለው ማለት? የመጡበትን ፍሎ ለምን አይከተልም? ለምሳሌ ሮማንቲክ ነው ወይ ተዋደው ተፋቅረው ምናምን ነው የመጡት? ሰው እንደዛ መቀጠል መቻል አለበት። ካልሆነ ግን ልክ እሷ መጠየቅ ስትጀምር ለምን ነው ፈራሽ የሚሆነው ለምን ነው መብትሰት የሚሆነው ለምን ነው የሚገባት ነገር መጠየቅ ልክ የማይሆነው ወይም ደግሞ ለምን ሲጀመር ከዛ ጥያቄ ደግሞ ተጠይቃችሁ ታላቅም እኔ የሴቷ ትክክል የሚገባት ነገሮች መጠየቅ ልክ አይደለም አይደለም እያልኩ ያለሁት አላልኩም ሲጀመር ነው አንተ ግን ትያለህ ኒውትራል ሆኖና የሚያስማማ አይነት አይዲያ ይሄ ኦፍ ኮርስ ሁሉም ሰው ጤናማ አምሮ ላይ እንደዚህ ነው የሚያወራው አክቹዋል ቦታው ላይ ማኒፕሌት እየተደረገችው እየተጠቃችው እየተደፈረች ያለችው ያለፍቃዷ እየተደረገባት ያለው እየተደበደበች ያለችው ሴት ለምን ኮምፕሮማይዝ ይደረጋል ለስረዳሽ አስቋረጥሽ የኔ ሐሳብ ምን መሰላችሁ ሁሉም ነገር ማለት ነው እንዳለችው እንደሚወራው ነገር አይደለም ዝም ብሎ የሚፈስ ነገር የለም እዛ ውስጥ ስሜት አለ ማጣት አለ ማግኘት አለ የቤተሰብ ኢንቮልቭመንት ይኖራል በጣም ብዙ አይነት ችግሮች ሊመጡ ይችላሉ ሁሉንም ነገር አሁንም ያነሳን ያለነው ተቀሽ ይሄ አዲስ የመጡ ነገሮች አሉ። በፊትም እኮ ለሰው ልጅ የሚገባ መብት ነበር ለእናቶቻችን የሚገባው አይደል? ለአባቶቻችንም የሚገባው ለሴት ልጅ የሚሰጠ ክብር ነው። በፊትም ችግሩ አለ አሁንም ችግሩ አለ። አሁን ሞር ነው ማለት። አሁን ግን ለውጥ አለ። ለምንድን ነው ለውጥ ያለው? ለውጥ ያለው ችግሮቹ እየመጡ ያሉት ለምንድን ነው አሁን ችግሮቹ የመጡት ካልክ ለውጥ አለ። ትዳሩን ማለት ነው።
እንደ ፍርድ ቤት ገብሻላ ያንድ ሰው መብት የሚከበርበት ገብሻላ ለላይናታችን የሚለው ነገር እንዲቀር የሚፈልግበት ነገር አለ። ይሄ ምንድነው ላይናታችን? ላይናታችን ማለት ምን መሰለሽ ትዳር ራሱ በመንፈሳዊ አሰራሩ ማለት ነው ጣባቂ አለው አይደል? ጣባቂ ኖሯል ከፍ ያለውን ኃላፊነት የሚወስዳል ለምናምን የትኛውንም አይነት እንትን ቢኖር ብዙ ጊዜ አባቶች ወይም ደግሞ ወንዶች ትልቁን ኃላፊነት እንደሚወስዱ ይታወቃል። ቢሰጡ ምንም ያልሆኑ ማለት ነው። አሃ ስለዚህ ወንድ ከፍ ያለ ቦታ አለ ተቀበሉ አጥማቸው ተቀበሉ እንደዛ ይልፋራል ነው እንጂ እኔ ክርክሩ ወደ ክርክር መድረክ እየሄደ ነው ተዳረ ገብሻላ በገንዘብም በምንም ሲሆን እኔ እኩል ለምሰጠው ገብሻላ በስራም እኩል ለምንሰራው አሃ በእንደዚህ አይነት መንገድ አይደለም በቃ በመጣንበት መንገድ እየተሻሻለልን ይችላል እሺ ለውጥ ነገር ነው ማለት ነው ስማ ሙሌ ነው ማለት ለምን እንደምሻሻል እኮ ያያየነው ነው ዛሬ ኑሮ ያስገደደን ማለት ነው ሁለታችንም ከቤት እየወጣን ነው ምንም ነገር ሙሉ ሊሆን አይችልም ስንጥቃት ይኖርታል አንደኛው ደስተኛ የማይሆንበት አጋጣሚ አለ ምናን ሁላችንም ምንነሳሳው ነገር አለ ወንዱም የሚያጣው ነገር አለ ሴቷም የምታጣው ነገር አለ ሰዎች በጣም የከፋ ነገር በጣም የተለየ ነገር ካልሆነ በስተቀር ክፉ ነገር ጋር እስኪደርሱ ራሱ ማለት ነው ትንንሽ ምክንያቶች እየተደመሩ ሄደው ነው በትክክል ስላልተያዙ ማለት ነው። አሁን ቀደም አንተ ሪሌሽንሺፕ ውስጥ አፋፍህን እየተከተለ ስለመብት መብቴ እንደሆነ ወይም አንዳንዴ ሻሽታ ለማለፍ ስትሞክር ገብሻላ መሸሻ ቦታ የሚያሳጣ ሰው በክል ባርከ ገብሻላ ሶ ሰው ነው ስሜት አለ ገብሻላ ስተት ሊፈንጠር ይችላል። በነገራችን ላይ ሰዎች በጥፊ ሞት ያቃል ብዙ ርቀት ሳትጂ ማለት ነው። ትንሽ የነገር የሚፈጥረው አደጋ ነገር ሁለቴ ነው ትንሽ የነገር ማለት ነው ትልቅ አደጋ የሚፈጥረው አው ግን ያው ሰው ያው ወንድ እዛ ቦታ ላይ ምን መሰለ አሁን ይሄ የተሰጠው ላይሰንስ ደረገምኳት ሲል everybody says ደጋረክ ተሞጣሞጣች ባህር አለ የሚለው ያ ላይሰንስ ለምን ተሰጠው እኔ አሁን ምጠይቀው ቆይ ልጠይቅ አንተ ቆይ አንድ መስሪያ ቤት ተቀጥረህ እየሰራህ ነው እንበል መስሪያ ቤት ነው ሃይራርኪ ምናምን አለ አብርሃም ምትሰራ ሴታች በጣም አናደደች ጣም የምትሰራው ነገር ሁሉ ያበሳጫል ተነስተ ግን በጥፊ አትላት ራስን ትገዛለህ በዛ ሞመንት ላይ የሚመጣብህን ነገር ታቀዋለህ ስለዚህ ብትሞት በስራ ቦታ ላይ ያ ባህሪ አይመጣም በራስ ቤት ሲመጣ ግን ሚስት ስትሆን አንድ ነገር ተናገረች ጧ ኤንድ ሰው ምን ያስባል ያ ነገር ላይሰንስ እንደተሰጠ ያስባል የኔ ጥያቄ ምን ነበር እንደዚህ አይነት ሲቹዌሽን ሲገጥም ምን እላለሁ ሌላዋን ሴት ታከብራለህ አይደለም አብርሃም ምትሰራ ሴት አዎ እንዴ በጣም ስታናደድህ ምንድነው የምታረገው ተነስቼ እሄዳለሁ ወይ የሆነ ነገር አደርጋለሁ ሚስት ስትሆንስ ያንገዚ እሷ በጥፊ ላታ ለምን እየተማተይ ነገራችን ላይ አሁን ዋይ ያንን እዛ ከሌቆይ ላይ መስጠት የኩ ከሌላ ሴት ጋር በሚሆንበት ጊዜ ራሱን የመግዛት ችሎታውን በቃ ሄሶ ችሎታለው ማለት ቆና ራሱን መግዛት ሚስቱ ጋር ሲሆን ለምን እንደሚያጣው ሲ ላይሰንሱን በቃ ስለሚያስብ መፍቴ ነው ብሎ ስላሰበ ነው እዚህ ጋር ያለው ነገር ቢደርስበት ኖርማሊ ከባልየው ጋር ይጣላ ይችላል ማለት ነው የገዛ ሚስቱ ግን እንደዛ ያረጋግጥ ኖርማሊ ነው መሰለሙ ለይ እኔ ማስበው ሐሳብ ለምሳሌ በፊት እናቶቻችን ብዙ ያለፉበት አልፈው የመጡበት ነገር አለ ለምሳሌ ይችላል 76 ልጆችን ወልደው ሰክሮ መጥቶ ሲመታት ራሱ ይችላል አምቃ የቆየችበት መንገድ አለ አሁን ግን ያሉት ወጣቶች እንለያለን ሁላችን ውቀቱ አለ ግንዛቤው ትንሽ ከፍ ይያለ መጥቷል ስለዚህ ለምሳሌ ሚሱ አይደለም መማታት ብትሰደብ ኳይ ለምሩ መሰበይ ማለት ጀምራለች ገባህ አይደል ስለዚህ ውቀቱም እየጨመረ በመጣ ቁጥር ግንዛቤው እያደገ በመጣ ቁጥር ይሄ ነገር እየተሻሻለ ነው የሚሄደው ስለዚህ ምንድነው የሚለው ዛሬ አንዲት ሴት በጥፊ ከተመታች ነገ በቴስታ ነበ ቡክስ ማይመታበት ምንም ማለት ምክንያት አረ በቃቸው ነው ይጋ በርግጠኝነት ነው የሚለው ነገ አልጓ ላይ ይገላታል ነው የሚለው አክሴፕት አርጓል ፈቅዳለት አለች እንደማለት ስለዚህ እሷ ቶለሬት ማድረግ የለባትም ለምሳሌ አይታ እንዳላየ የምትልፋቸው ነገሮች አሉ ውሃ ቀጠነ ብሎ እሱም የሚጣለ የሚጨቃጨቅ ከሆነ ሁለቱም ችግር አለባቸው ግን ምንድነው አንዳንዴ ጭቅጭቁስ ከበደው ወደ አለ ጭቅጭቅ ሲመጣ እንደዛ አይነት ነገሮች ላይ ቶለሬት ሳይያረክ ጥፊ የሚያነሳ ከሆነ ነገ በቡክስ ነገራችን ላይ ማለት ነው አንዴ እጂ ይቀር ማንኛውም ጤነኛ ሰው ማለት ነው አንድ ሴት ትመታ ተዳር ውስጥ ትደብደብ በጓደኝነትም በምንም አይነት ገብቷል ወንድና ሴት ስለሆነን ሳይሆን ማንንም ሰው ሴትና ሴትን ብትሆኑ ጓደኛም ብትሆኑ ማንንም ሰው መነጋገር እየቻለ እጁን ማንሳት የለበትም ከዚህ እውነት የሚደቅ ሰው የለም ይሄንን ስትል ማንንም ደግሞ እውነት
ካንታሪ አነበብኩት ነገር ተዛለኝ በኢትዮጵያ ውስጥ ባሎች ሚስቶቻቸው መመደደር ሶስተኛው ተዋል ከተባለ ብዙ ባሎች ጤነኛ አይደሉም ማለት ነው። ለምን በጣም የሚያሰፈረ እኔ አጨምብኝ አይ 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 አጨምብኝ እኔ ጥያቄ እቺ ሴትዮ ከየት ነው የመጣችሁ? ከዚህ ሶሳይቲ ነው የወጣችሁ አይደለ? መቼም ትዳር ላይ የሚያህል ነገር ስትገባ መቻቻል ምን እንደሆነ በእያንዳንዱ ነገር መጣጣ እንኳን ኢትዮጵያ ውስጥ ዓለም ላይ የሰለጠኑ ሀገራት እንኳን ሌክቸሪ ነው ይሄ በሁሉም ነገር መጣላታችን ከባድ ነው። ምክንያቱም ሁለት ሰው ነው ሁለት የተለያየ እንትን ያለው ሰው ነው አንድ ላይ የሚኖረው። ሶ ኮመን ላይ አሁን የምታወራቸውን ነገሮች በኮመን ሴንስ ሁሉም ሰው ሊላቸው ይችላሉ ይባላሉ። አክቹዋል መሬት ላይ ሲወርድ ግን አንዲት ሴት ዛሬ ከተመታች ወይም ደግሞ ተነስቶ ይሄ አቢዩዝ በማድረግ ደረጃ የሚያደርጋትን ነገር አንተ በምታሳምራቸው በእነዚህ ቃላቶች ውስጥ መከደን ይችላል ወይ? መቻቻል ሪሊ መቻቻል ምን መሰለሽ ተቃራኒው ነው። አሁን እሷ ያለችው እንደውም ታውቂያለሽ ሁሉም ሰው በጣም ብዙ አሁን ለምሳሌ ይሄ ኤነርጂዎችም ገቡበት ጉዳዩ ላይ አይደል? ሴቶች ጥቃት ውስጥ እንዳይገቡ ሚዲያው በጣም ብዙ ነገር አወራ ብዙ ነገር ተጻፈ ብዙ ግንዛቤ እንዲኖር ተደርጓል። ይሄ መደረግ የለበትም ተብሎ ወይም ያ መደረግ በገብቻል ይሄ ዱሴን ዶንትስ የሚባለው አለ አይደል? አታርጉና አታርጉ በሚለው ውስጥ አይደለም እያንዳንዱ ችግር መፈታት የሚችለው ስረ መሰረቱ ውስጥ ያሉትን ችግሮች ኖቲስ ማድረግ ነው። የኔ ሐሳብ ስረ መሰረቱ ምንድነው? አሁንም ደጋግሜም ብለው ነገር ከመብት ገብሻላ ከጭቅጭቅ ይሄ ባላንስ እየሰሩ ወንድ እኩል ነች ሴት እኩል ነች የሚል አይነት ባላንስ ውስጥ አይደለም ያለው ጉዳዩ ነው። የኔ ሐሳብ ዋናው ቁም ነገር ሐሳብ ይመጣል አይደል? የሚያስማማ ሆኖ ታገኛለሽ፣ አንዳንዴ ደግሞ ቢያጋጭ ነው ታገኛለሽ። የተለያዩ ነገሮች ሊመጡ ይችላሉ፣ ችግር ሊሆን ይችላል። እና እነዚህ ችግሮቹ በመጡበት ቅጽበት አሁን እዚህ ጋር መማታት የለብኝም የሚል መፈክር አእምሮ ላይ የሚመጣ ሰው ገብሻል የለም። ይህንን ማድረግ የለብኝም ብላ የምታስብ ሴት አይደለም ያለችው። ሂደቱ ላይ ነው ጥንቃቄ መደረግ መቻል ያለበት። ለምሳሌ ማውራት የምትፈልገው ነገር ካለ የባሏን ስሜት አስቀድመ መረዳት መቻል፣ ትክክለኛውን ሰዓት አለመምረጥ ገብሻላል። ይህን ጉዳይ ነገ እናወራበት ሲባል ነው የምትል ሰው አለ አይደል? ሂደቱ ነው ወደዚህ በጣም አስከፊ ነገሮች የሚመሩ ስቲል አሁን ያልካቸው ነገሮች ሁሉ እንዳሉ ይሁኑና ቅድም የጠቀስኩልህ አይነት ሪሌሽንሺፕ በሚሆንበት ጊዜ እኮ ያ ሰውዬ ራሱን ገዝቶ ምን ብሎ ኦኬ ብሎ የማዳመጥ ችሎታ አለው። ሁልጊዜ ትዕግስት የሚያጣውና ሰለቸኝ የሚለው ወደ ትዳር ሲመጣ ነው። ከኤክስፒሪየንሶች ያየሁትን ነው የምነግርህ። አንተ የሆነ መስሪያ ቤት ኃላፊ ሆነ ብትቀመጥ እና ብዙ ሴቶች በስርህ ቢኖሩ ሊያበሳጩ ቢችሉን እያነሳ በጥፊ በጥፊ እያልክ አይደለም የምታስተምራቸው። የማስተማሪያ የራሱ ዘዴ አለው። ቶለሬት ታደርጋለህ ሳምፕል ብዙ ሰው የስራ ኢንቫይሮንመንት ብታየው በጣም አብዛኛውን ሰው ማለት ነው በንግግር የሚሰብረው ሰው አለ። የጾታ ጉዳይ አይደለም እኮ ገባ። ይሄ የማኔጅመንት ስታይል የሰዎች ባህሪ ምናምን የሚሆነው ገብሻላ። ጉዳዩ የትም ቦታ ሊኖር ይችላል። አሁን ለምሳሌ እኮ ከትዳር ውጪ አብራት የምትሰራውን ሰው አፈቀረ አሁን ቅርብ ጊዜ በዚህ ነው የሰማነው እና ባለትዳር እንደሆነች ነገረችው ሊቀበል አልቻለም። መስሪያ ቤት ውስጥ ነው እዛው ቢሮ ውስጥ ይገደላት። ይሄ እዚህ ጋር ያለ አስተሳሰብ ልጅቷ እሺ ልትለኝ ይገባ ነበረ ብሎ አስቧል። በቃ አክሴፕት ማድረግ የማይችልበት ምንድን ነው ቶሬት ማድረግ የማይቻልበት እነዚህ አሁን ለምሳሌ እንደዚህ አይነት ኢንሲደንቶች ማለት ነው ምንም ሲጀምር ጀስቲፋይ አታደርጊያቸውም። ወንጀል ናቸው፣ ብልግና ናቸው፣ ያስጠይቃሉ ምናምን። ቅድም እንደውም እኮ ምንድን ነው ህጉን ራሱ ስንወቅስ ነበር አለ የደፈሩ የገደሉ ምናምን ሰዎች ሌሎችን በሚያስተምር መልኩ ረጅም ዓመት ወይ በእስር ሲቀጡ አታይም? ወይም ደግሞ በጣም በሚያስደነግጥ ነገር ሌሎች ይህንን ነገር እንዳያስቡት እያደረገ አይደለም። ትምህርቱም ቀጥሏል፣ ወሬውም ቀጥሏል፣ ዜናውም ቀጥሏል፣ አስደንጋጩም ነገር ቀጥሏል። አይ እኔ ግን በጣም ሪቮሉሽን ያስፈልገናል ነገሮች እስካሁን ከሞከርናቸው ነገሮች ይልቅ መልሰን መከለስ ያቃተን እንዴት ነው የምንግባባው? እንዴት ነው የምናወራው? የትኛው ሰዓት ለማውራት ትክክለኛ ቀን ነው ጊዜ ነው ቦታ ነው የሚለውን ነገር የምንመርጥ ስለማይመስለኝም ገብሻላ። አንዳንዴ ይሄ በጣም ስራ ሄክቲክ የሚሆንባቸው ቀናት አሉ። ከሰኞ እስከ አርብ ምናምን በስራ በብዙ ነገር ተወጥረሽ ነው ወደ ቤትሽ መገቢ። ከዛ ደግሞ ሌላ የሚያስጨንቁ ጉዳዮች እዛ ውስጥ ይጨመራሉ፣ አለመግባባቶች ይግላሉ ምናምን። የእረፍት ቀን አለ አሁን ለምሳሌ ሰዎች አረፍ ብለው ነገሮችን የሚያዩበት አረ መንፈስን አረጋግተ ምናምን የምንግባባበትን ነገር እያንዳንዱን ዲቴይል እያየ ነው እየፈተሽ ነው ስንሄድ ነገሮቹ እየቀነሱ ይሄዳሉ። በነገራችን ላይ አሁን በጣም ሰለጠኑ ምንም አይነት ያልተማረ ሰው የላቸው የሚላቸው አገሮች ይህን ነገር ሙሉ በሙሉ ማስቀረት አልቻሉም። መቀነስ ነው የሚቻለው ገብሻላ። እስከ ዓለም ፍጻሜ ድረስ በጣም በስልጣኔ እየረቀቅን ብንሄድ እነዚህን ነገሮች እየቀነስን መሄድ እንችላለን እንጂ እናስቀር የሚለው ልፋት
የሚቀንሰው ነገር አለ ግን ሙሉ በሙሉ ያስቀር አንተ ያለውን አንተ ያልከው ኖርማሊ ለመጨመር ያክል ማለት ነው። በብዛት በተማረ ሰው ደግሞ ብሷል። ከዩኒቨርሲቲ እየተማሩ እየወጡ በጣም በማይሆኑ ነገሮች ሲገቡበት ሲበላሹ እና ያለ ለምሳሌ ኖርማል ብለን አክሴፕት አድርገን የተቀበልናቸው ለከፋ ከለከፋ ነው የሚጀምረው ባይዘው ፊዚካል አቢዩስ ለከፋ አንዲት ሴት ትወጣለች። ለምሳሌ ቲጂ ከቤቷ ስትወጣ በቃል መላከፍ አይችልም የሚያወንድ በግ ያስቀጣል ኖርማሊ። ከዛ ይጀምራል እሷ ሳትፈልግ ደግሞ እጇ መያዝ ይጀምራል። ገባህ አይደለ? ያጇ መያዝ ነገ ደግሞ በአደባባይ ሊደፍራት ይችላል። ገባህ? ይሄ ነገር ቢውልድ እያደረገ እየመጣ ነው እንደዚህ አይነት ደረጃ ላይ የደረሰው። ስለዚህ አጠቃላይ ሪቮሉሽን መደረግ አለበት። እኔ ደግሞ ማለት ይሄ አግሬሲቭሊ ሰው መነሳት አለበት። ላይፍ ስክሪፕት አይደለም። ሙሉ አቀራል እንዳለው ቁጭ ብለሽ ዛሬ የረፍት ቀኔ ነው እንትን ልበል እንትን ላድርግ አክቹዋሊ ኢንአክሽን መኖር አለብሽ። ስትኖሪ ደግሞ በትክክል ኔጌቲቭ የሆኑትን ማያስማሙሽን ምክንያቱም ከኛ ሶስታችን ሆነ አላገባንም ከአሚን ሁለታችን ከኛ በተሻለ አክቹዋል ትዳሩ ላይ የሚኖሩ ሰዎች እንዴት እንደሚኖሩ ሁሉም ዓለም ላይ ያለው ሰው ሁሉ ፕሮሰስ እያስተማረው ነው የሚሄደው። ቢዮንድ ዛት ያለው ነው እያወራን ያለ ነው። ምክንያቱም ቤት ውስጥ የራሳቸው ሶልቪንግ ሜተድ ይኖራቸዋል እንዴት እንደሚኖሩ ማኔጅ የሚያደርጉ ከዛ በላይ ሆኖ አቢዩዝ እና ሜንታሊ ፊዚካሊ ምንም አቢዩዝ ሆኖ ሲመጣ ግን እንደ ሀገር መጠየቅ ስለተጀመረ ነው እየወጡ ያሉት ዳታዎች እየወጡ ያሉት የሚታዩት ነገሮች ሴቶቹም ጠያቂ የሆኑት እና በእርግጠኝነት እንዲህ በቃላት እንዲያደባብሰ ነው ሳይሆን የምር ሪቮሉሽን የሚያስፈልገው ነገር ይመስለኛል። እንዲያውም ስንዘጋው ምን ትዝ አለኝ መሰለህ፣ ቅርብ ጊዜ ኢራን አንዲት ልጅ ስካርፍ ካላደረገች ተብላ ከዛ በኋላ እስር ቤቱ ሄዳ የሞተችውን ታስታውሳላችሁ አይደለም? እና ወዲያው ነው ህዝቡ የጮኸው። እንደዛ አይነት እንኳን ጥብቅ የሆነ ህግ ያለበትም አገር ቢሆን ትክክለኛ ላልሆነ ነገር ግን በሰልፍ ወጥተው ነው የተቃወሙት። በጣም ጥብቅ የሆነውን አይነት የመንግስት ሲስተም ማለት ነው። ስለዚህ እኛም ዝም ብለን ነገሮችን ቶለሬት እያደረግን ኦኬ ዛሬ ሰማው ቅድም አየሁ አይደለ ከዛ አወራው ካንተ ጋር አለቀ የሆነ ወደሚቀጥለው ኔክስት ስቴፕ ማንሄድ ከሆነ ምንድን ነው የኔ አጠቃላይ ሀሳብ? ቅድምም በነበረው ላይ ምንድን ነው መሰለሽ፣ አብዛኛው እንደዚህ አይነት ጥፋት ውስጥ የተገኙ ሰዎች ምናልባት ጥፋቱን ያጠፉትም ሰዎች ወይም የጥፋቱ ተጠቂዎች አብዛኛውን ቢጠየቁና ተጠይቀው የሚመልሱት ነገር ያችን ሞመንት አለማለፍ ነው። የብዙ ጥፋቶች ውጤት ትንሽ ትዕግስት አለማድረግ ገብቷል። በንግግር ብትወው ኖሮ ገብቷል፣ በድርጊት ያቺን ሞመንት በትዕግስት ባለፍኩ ኖሮ። የሁሉም ነገር ጥፋት በጊዜ ውስጥ ነው የሚከወን። በማሰብ ንዴት ጊዜ ውስጥ ነው ያለው፣ ትዕግስት ጊዜ ውስጥ ነው ያለው፣ መግባባት ጊዜ ውስጥ ነው ያለው እንጂ በምንም አይነት ነገር ውስጥ ማለት የሴቶች ጥቃት ወንድ ተነስቶ እጁን የሚያነሳበት የሚሳደብበት በምንም አይነት መንገድ ሌሎችን የሚያሸማቀቅበት መንገድ ህጉን መጠቀም ነው። እኔ ደግሞ እውነታውን መጋፈጥ መፍራት ነው የሚመስለኝ። ይሄ ለማንኛውም ተቀባይነት የለውም።